Ethiopian community, I went to Home Depot, and it was different. Maybe Walmart is full. Anyway, the reason I owe you I owe you some. Because about 50 something shades of green, I've been saying about Victor Circle. The thing I'm telling you, I was trying to do manage so much Arabian, so that if you see one person with autism, you see one person with autism. It's not if you see one ማለት አይደለም በዛ የተነሳ ስለዚህ ኦቲዝም ማለት በጣም ኮምፕሌክስ የሆነ ነገር ነው። እንደዚህ ነው ኦቲስቲክ ነው ሲባል ሁሉንም እንትን ያጠቃልላል እና ይህንን ደግሞ አሜሪካን ውስጥ ካሉት ከአንድ ባህል 2010 ላይ I think it was 168 አሁን is I'm sorry 1 in 59 diagnosed with the በጣም ትልቅ ነው 1 in 59 2010 ላይ 1 in 68 መሰለኝ 1 in 50 as of 2018 እንደገና 1 in 59 who knows 2020 start ተደረገ ብዙ ጊዜ ወንዶች ላይ ነው የሚታየው እዚህ ያላችሁት ሴት ልጆች ያላችሁ አለ ወይስ everybody boys the ones who raise your hands boys okay it's more common with boys ነው affects ምንም ዘር ጾታ ላይ ትንሽ ወንዶች ላይ ይታያል ግን ማንም ኢኮኖሚ ስታተስ ምንም ላይ ግሩፕ ላይ ብዙ አይታይም እዚህ ላይ ግን ነገር መናገር የምፈልገው and the minority groups are tend to be diagnosed with gender and less of እሱንም እናገራለሁ ስለ ኢትዮጵያ ኮሚኒቲ መናገር ፈልጋለሁ በኢትዮጵያ ኮሚኒቲ ጥናት አልተደረገም ግን we know that በጣም ቁጥሩ እየጨመረ በጣም በምናውቃቸው ቤተሰቦቻችን በቅርብ በሆኑት እናውቃለን እና በሶማሊ ወደ ሚኒሶታ መሰለኝ በሶማሊ ሚኒሶታ ኒው ጀርሲ ይመስለኛል ጥናት ተደርጎ በጣም ቁጥሩ ሀይ መሆኑ ተረጋግጧል እና አሁን ደግሞ ኒው ቲንግ ኢዝ ኢስት አፍሪካን ኢትዮጵያ ኤርትራና ሶማሊያ አካባቢ በጣም ቁጥሩ እየጨመረ ነው ምን እንደሆነ ስለማይታወቅ አሁን ስማርነሳው ስተዲ ሊደረግ ነው ስለዚህ ስተዲ ለማድረግ ፈልገው how many of you participate ሊያስዩ ሪች የሚባል ቴሌኮንፈረንስ ነገር አለ በየወሩ ሊያስዩ የምትባል ዳላስ ያለች ኢትዮጵያዊ ናት እና hundreds of people ከውጭም ጨምሮ ይካፈሉታል እዛ ላይ ገስት ስፒከር አምጥታ ነበር ዶክተር ስማርነሳው Maria Sharu or someone but she's an assistant professor of neuroscience and psychiatry Texas ያለችና እሷ ፕሬዘንት አድርጋ ነበር እዛ ላይ ምን አለች በጣም ጥሩ ስለጀመረ ማወቅ ይፈልጋሉ ስለዚህ asking for samples የሆነ ኪት ይላካል ፓርቲሲፔት ማድረግ የምትፈልጉ ከሆነ I'll give you the information እናት እንግዲህ በስዋክ ነገር ከዚህ ውጭ ላይ እንደምትን ተደርጎ ኪት ይላክና ለምንድን ነው ይሄ ነገር በኢስት አፍሪካን ላይ እንጂ የሚታየው is scary በዛ ማለት ነውና እሱን ለማየት ተብሎ ይደረጋል እና ፈራለ like it's scary ማለት ወደኔ ጨረስን ልጆቻችን አሉ የልጆቻችን አሉ የወንድሞቻችን የቱትና የሚያስፈራ ስለሆነ ፓርቲሲፔት ማድረግ የምትፈልጉ እንዲታወቅ ለሱ ለጊዜው ኦቲዝም ኮርስ ኪዩሬት ነው ቶሎ ስኬፕኝ አቋቋምተናል እኔ ጥያቄ አለኝ እሺ ያው እንግዲህ ዲቨሎፕመንታል ዲሳቢሊቲ ነው ተብሏል ያው እንግዲህ ልጆቻችን ሲያድጉ የምናያቸው ማይልስቶኖች አሉ ልጅ በዚህ ጊዜ ያወራል በዚህ ጊዜ ይድሃል በዚህ ጊዜ ፊዚካሊ ይሆናል ከዛ ደግሞ ፕሮብሌም ሶልቪንግ ኮግኒቲቭ የምንላቸው አሉ ከዛ ደግሞ ማህበራዊ ሶሻላይዜሽን እና ላንጉዌጅ መግባባት ወይ ደግሞ ከሌሎች ጋር እንዴት ሼር ያደርጋሉ ወይስ አይ ኮንታክት አለ ወይ የሚባሉት ብዙ ነገር በኋላ መጣበታለን እንትን እሱን አፌክት ያደርጋል እና ኦቲዝም አፌክት ፈቃደኛ ሆናችሁ በምን አወቃችሁ ልጆቻችሁ ኦቲዝም እንዳላችሁ ምን በምን አወቃችሁ ኮሚኒኬሽን ሶሻላይዜሽን በዚህ ነው እያንዳንዱ ልጅ ግን ልዩ ነው every child is different ሳይኖች ጋር የኔ ልጅ he had regressive autism language ነበረው practically stopped talking okay
እና እነዚህ ኤሪያዎች አፌክት ሲሆኑ ነው። ብዙ ጊዜ የማህበራዊ ግንኙነት ላይ ሶሻላይዜሽን ከሰው ጋር ያለው ኢንተራክት ማድረግ፣ ሌላው ቀርቶ ህፃናት ሆነው በአይን መከተል ራሱ እነዚህ የማናስተውላቸው ነገሮች፣ እቃ ሼር ማድረግ፣ ብቻቸውን መጫወት ምናምን ራሳቸው እና አውቲዝም የሚለው ቃል ራሱ የመጣው እንትን ከሚለው ሎንሊነስ አለው ብቻ ከሚለው ነገር ነው የመጣው እና ራሳቸውን ኦል ወርድ እየተባለ ነው የራሳቸው ዓለም ውስጥ ናቸው ይባላል። አንድ ነገር እዚህ ላይ መናገር ፈልገው እኔ በሽታ ሲባል ደስ አይለኝም። ኦቲዝም በሽተኛ ሲባል እኔ አይቀበለውም። ሌላ ቃል ስለጠፋ ይመስለኛል። ምክንያቱም በሽታ ኢትስ አ ኮንዲሽን ኢትስ አ ዲስኦርደር፣ ግን ጤነኞች ናቸው። ያን ኮንዲሽን አለባቸው እና አሁን አይነ ስውር ሲሆን በሽተኛ ይባል አለው ነው ግን ተቀብለ ይህንን ግን ኪውር የለውም። ግን እነዚህ እኔ ፐርሰናሊ ሃቭ አ ፕሮብሌም ሴይንግ በሽተኛ ልጅ አለው ሲባል ፐርሰናል ፕሮብሌም አለኝ። ግን ፎር ዘ ላክ ኦፍ አማሪክ መሰለኝ እሱ መሰለኝ የምንጠቀምበት አቤት ሶሻላይዜሽን ሲባል ምንድን ነው ሌብሉ? ሶሻላይዜሽን ከፋሚሊ ሜምበር ነው ጓደኛ ለመሆን ነው ወይስ ከኮሚኒቲው ጋር ሪሌት ለማድረግ ነው ወይስ ፎከስ ሆኖ በራሱ ብቻ ጀስት አንዳንድ ነገር ፐርፎርም ማድረግ ነው? Like I said, okay, it's everything actually. ብቻቸውን ነው ከጓደኛም ጋር ላይሆን ግን let me say እንዳሳያችሁ እንደግሪዩ ሁሉም ኦቲዝም ሁሉም ላይ አይታይም። የሚቀጥለው ስላይድ ላይ ስለ ኤክስፕሌን ስለማደርገው እንመለስ በምንና ኦኬ ኦኬ እነዚህ ነገሮች ምን ማለት ነው? አንደኛ ሶሻላይዜሽን ስንል ከወላጆች ጋር ሊሆን ይችላል ነው ከወላጆች ጋር አላውቅም ይለያያል። ግን they don't ልጅ ሲመጡ እንዲላል ልጅ በእናቸው ብዙ ጊዜ እጃቸውን ላያረጉ ይችላል። አንሳይ ለማለት እንዲህ የሚሉት መሬት ላይ ሆኖ ቁጭ ሊሉ ይችላል። ከማውራትም የሚያዳምጡም እስከማይመስለን ድረስ they don't even respond አንዳንድ ጊዜ they don't play with it, they don't care. There are room full of kids playing. እዛ ጨዋታ መንበርዝ ዴይ ኖሮ they're okay by themselves እና ደግሞ not only they're okay ቼክ ለማድረግ እንኳን ቀንም ላይ ይችላል። this is one of the signs። ሁሉም ላይ ግን ላይሆን ይችላል። ግን እነዚህ ማስቶሎች ናቸው። ይህንን የወሰዱት ከልጅ ከሊያስዩም ከተነበባቸው ላይ ነው። ግን ያኛው እና ስማቸው አዜድ ቢባሉ you can call them all day long like they don't recognize necessarily, they just respond. ይህንን ለታስፈለገኛቸው ስማቸውን አለማወቅ ሲጠሯን መመለስ ሊሆን ይችላል። ይሄ ህፃናት ልጆች ላላችሁ ወይ ደግሞ ወደፊት ለምትወልዱ ወይም ደግሞ የልጅ ልጆች ያላችሁ የጎረቤት የዘመን ልጅም ካለ እነዚህ ሳይኖች ናቸው። ሊሆንም ላይሆንም ይችላል፣ ግን ሊሆንም ይችላል። ቅድም ስትናገሪ ልጅ ኦቲዝም ያለው መስሎኝ ነበር። ስፒች ላይ ነበር ያልሽው? ኖ ስፒች ነበረ ሪግሬስ አደረገ። ስፒች ላይ ነበረ እና ሊሆንም ላይሆንም ይችላል። በ18 ወር ዕድሜ ላይ በራሱ ፈጥሮ ራሳቸው ጣቃምጨው ፕሪቴንድ ፕሌይ የማይችሉ ከሆነ ወይ ደግሞ አይ ኮንታክት ብሪቲንግ ይባላል። ግን like I said እኔ ስፔሻል ኤጁኬሽን 5 ዓመት አስተምሬያለሁ። the last 15 years majority of my students are diagnosed with autism. As of now 7% ከማስተምራቸው 70% of my kids have autism. ግን ሁሉም I was thinking in Sazadat, how many of them, very few of them don't have eye contact at this age. I have 14 and above ነው ማስተምረው። ሁሉም ላይ አይሆንም፣ ግን እነዚህ ሳይኖች ናቸው። ከታዩ ወይም በዘመድ በራሳቸው ካያችሁ እንደ ሬድ ፍላግ ሆነው ምክንያቱም አለው ኦብዘርቭ ማድረግ ያለብን ለሌላ ነገር ሳይሆን ቶሎ ዲያግኖስ ተደርጎ ቶሎ እርዳታ ለማግኘት ነው። እና እነዚህ ሳይኖች ካሉ ብቸኝነት መምረጥ፣ በትንሽ ነገር አፕሴት መሆን፣ ማይነር ቼንጅ አፕሴት መሆን፣ ሲጫወቱ ከሜዲቲቭ ዲነር ሜቢ ካንትሮል ሊያደርጉ ይችላሉ። በትንሽ ነገር ዋዲዳይ ሲያጀስት ሜዲቲቭ ዲነር ወይ ደግሞ ቼንጅ ስለተባለ ማለት ጌቲንግ አፕሴት ባይ ማይነር ቼንጅስ። እኔ ሳስተምር ትልቁ ችግር ለኛ እኔ ትምህርት ውስጥ ስኬጁል ቼንጅ ካለ በስሊክ ፕሮብለም ስኖዴ ራሱ ሶኛ የራንድ ዘጋነ ሰበብ እየፈለግና ስኖዴ ኢዝ አፕሴቲንግ ኤቭሪቲንግ
most of my kids diagnosis ሲመጡ already 2 hours delay ነው ስለዚህ third period ልጁ ሲባሉ no. Another one, fire drill. Fire drill is important. Fire drill እንትን ማለት ነው እና ያ እንትን change አለ ከወጣን ሰዓት ይቋረጣል ከዛ ስንመለስ the next period ከሆነ እሱ ትናንሽ changeዎች አፕሴት ያደርጋቸዋል flapping their hands, rocking their bodies እነዚህ በቃ ሰውነት ማወዛወዝ ምናልባት common ብዙም አንዳንድ ሰው እንደውም በተለይ አበሻ እሱ ኦቲዝም ነው ይላሉ ብዙ ይታወይ እንዲላል ምናምን ይባላል እና it is true ይሄንን ነገር ግን most of the time ሰርቭ የሚያደርገው ለሴንሰሪ ነው ምንም ችግር የለውም አይደል እንዲህ ቢያደርግ ለእነሱ ሴንሰሪ ነው እኛ ግን በተለይ ወላጅ እናንተ ውስጥ እንዳለ ረፉ ኖርማል እንዲሆኑ እነሱ ምንም ማንንም አይጎዳም ግን በዛ ይታወቃል ህፃን ሆኖ ብዙ ባዲ ሙቭመንት ካለ ወይ ብዙ እንደዚህ ፔስ የሚያደርግ ከሆነ ቲክቶክ በተወደሆ the direction ከሆነ የሚሄደው okay there must be something wrong it's not something wrong but necessarily harmful አይደለም ግን እሱ ሳይሆን ስለሚችል እርዳታ ለመፈለግ ማለት ነው ሌላው አንዳንድ ጊዜ ነው ምሽታ ወይ ድምፅ በተለይ ድምፅ በጣም የሚረብሻቸው ልጆች አሉ ጫጫታ መሀል ስንቶቻችሁ ይዶማይ በጫጫታ መሀል ማጥናት የሚችሉ ለግዘናው ለዲስቲክን ስተዲ ግን ያ ነገር ኦቨርዌልም ያደርጋቸዋል ስለዚህ ያ ነገር ሴንሰር ስለዚህ አንድ ዶክተር ቤት እኛ ቤት ውስጥ እንጠቀማለን ሄድፎንስ ሆኖ በጣም ብሎክ የሚያደርግ እንደሱ እንጠቀማለን ስሜል ሊሆን ይችላል ቴስት ሊሆን ይችላል ብዙ ጊዜ ምግብ ላይ all of them again anything ሁሉም ጋር ሳይሆን ክራንች ነገር የሚባል ወይ ደግሞ ሴም ፉድ like cereal እና የተማሪ cereal እና cereal ቺፕስ ብቻ ክራንች ነገር መሆን አለበት you can stand bananas እንደዚህ ሙሽ ነገር ሆቴል ምናምን የማይወድ ልጅ ሊሆን ይችላል እና ይሄና ድምፅና ይሄ ነገር ሴንሲቲቭ ያደርጋቸዋል ስለዚህ አንድ ልጅ ይሄን ነገር ሲያሳይ ለምሳሌ ወይ ሜልዳውን ቢኖረው ወይ አንድ ነገር ቢሆን ሶሳይቲ እኛ ምን ላለ ወይ የልጅ በደንብ ቢቀጣ ወይ በደንብ ብታሳድግ ኖሮ ይባላል አንድ ነገር ብታደርግ ኖሮ ምናምን ይባላል እና ወይ ደግሞ በስ ሌት ላይ ደግሞ አሁን በኋላ መጣበታለሁ ምን ይላል አይ ስፒች እኮ አንዳንድ ልጅ ቀስ ብሎ ነው የሚያወራው በተለይ በእኛ ሶሳይቲ ቀስ ብሎ ያወራል ምንም ማለት ነው የኔ ልጅ በ4 ዓመቱ እናወራው ግን የጥቃቴ የዘ ፓብሊክ ስፒከር ነው እንደዚህ አይነት የሚሉ ኢንፎርሜሽኖች አሉ አይደል እና ስፔሻሊ ቮይስ ቀስ ብሎ ነው ወይ ደግሞ ባይሊንጓል ስለሆነ ነው ይባላል ያማኛ አያቱ አማርኛ ነው የሚያወሩት እዛ ስፓኒሽ ናት ቤቢ ሲተሩ ምናምን ይባላል ሊካውሾች ጋር ብዙ ስራ እንደነገርኳችሁ ኦብቪየስሊ ሳስተምር ከፓረንቶች ጋር እሰራለሁ አሁን ደግሞ ኢትዮጵያን ኮሚኒቲ ቦርድ ሜምበር ከብዙ ፓረንቶች ጋር እሰራለሁ እና these are the things that በቃ የሚጎዳን ቶሎ እርዳታ ላለማግኘት የሚረዱ ነገሮች እነዚህ ናቸው መለስኩኝ ጥያቄ kind of yes I'm confused I'm sorry ነገሩ እሺ ካልመለስኩት ወይ ደግሞ ሌላ የሚመልሰው ካለ ስለዚህ ኦኬ ዳያግኖስ እንዴት ነው የሚደረገው ሜቢ እናንተ አንዳንድ ጊዜ ራሳችሁ አይታችሁ ትናገራላችሁ ግን ሌላ መድኃኒት ቴስት ብለድ ቴስት ኪውር የለውም እስካሁን ድረስ ኪውር የለውም ስለዚህ በብለድ ቴስት ምናምን የሚታወሳው በኦብዘርቬሽን እናንተ ታያላችሁ ለዚህ ነው ቅድም ሊስቱን ያወጣሁት ይሄ ልጅ ምናልባት ችግር ይኖራት ይሆናል የሚባል ከዛ ይጀምርና ከዛ በኋላ ነው ወደ እንትን የሚሄደው ወደ ያው እነዚህ ፕሮፌሽናሎች ፔዲያትሪሻኖች ያዩና ከዛ በኋላ ይሄ there is a problem ስለዚህ አንድ ኢንተርቬንሽን ማድረግ ያስፈልጋል ተብሎ ኦኬ እዚህ ላይ ምናልባት እሺ ስለዚህ ሶሻል ከሌሎች ጋር ኮሚኒኬሽን ከሌሎች ጋር ሪሌት ማድረግ የቢሄቪየር ኢንትረስት እዚህ ላይ ለምሳሌ አንድ ልጆቹ ምናልባት መኪና ብቻ ነው መጫወት ቢፈልግ ወይ ደግሞ ቶማስ ልጆቹ ትሬን ወይ ደግሞ አንድ ሙቪ ወይ ደግሞ አንድ ነገር ላይ ብቻ ኢንትረስት ሊኖራቸው ይችላል ቅድም የባህሪዎችን ላይ ስላልተናገርኩ ነው
ዳያግኖስ ከተደረገ በኋላ አንድ ልጅ ኦኬ ይሄ ልጅ ኦቲዝም አለው ከተባለ በኋላ በተለይ ወላጆች ከሆናችሁ ያንግ ፓረንትስ ወይም ደግሞ የልጅ ልጆች ካላችሁ የእህቶቻችሁ ወንድሞቻችሁ ልጆች እዚህ ላይ ኢንካሬጅ አድርጓቸው። ምክንያቱም the earlier the better. እዚህ መካከል አይስኬት የሚያደርገን anybody ice skate? No? You ice skate? You ice skate very well? Okay, two of you. You grew up here, right? You don't count. ኢትዮጵያ ተወልዶ ሲሌዘር መጥቶ ice skate የሚያደርጋለ? No. Why not? Why didn't you ice skate? It's difficult. Why is it difficult? You do it, ice skate. You're not an ice skater. You try. I ice skate. Actually, that's a good example. ለምንድን ነው እነሱ ice skate የምታደርጊው? ሌት ሆነሽ ስለጀመርሽ አይደል? ግን imagine ኢትዮጵያ ice skating ቢኖር ኖሮ you know the same things the earlier the better ይሄንን ማለት የፈለኩት ኢንተርቬንሽን ስለሚያስፈልግ ይሄ ነገር ለጊዜው መድኃኒት የለውም እና ግን ኢንተርቬንሽን አለ ትሪትመንት አለ ቶሎ ከተጀመረ በኤቢ ቴራፒ ይባላል ኤቢ ቴራፒ የጀመሩ ልጆች አለ ቢሄቪየር ቴራፒ አለ ኤቢ ስፒች ቴራፒ ይባላል ኦኩፔሽናል ቴራፒ these are some of them music therapy አኳተር የሌለ ነገር የለም አለዛለ ደግሞ ለሚቴል ዋንቲ is free አይደል አሜሪካን is free ስለዚህ ይሄንን አድቫንቴጅ እና ቅድም እንዳለው ዩኒታና ገመና ዋናው እሱ እንትን ባለ ማለት ሰው ምን ይለኛል በተለይ በማለት ሳንናገር እንቆይና ያ ልጅ እርዲ መጀመሪያ ያለበት ለምን ሳንድ ቀጥላ ተቻለ ግን አንዳንድ ጊዜ በተለይ በእኛ ሶሳይቲ I'm telling you there are parents that I talk to እየመጡ ነው ይሄ ነገር ሬኮርድ ላይ ጻፍበታል አታስጀምሩ ስፔሻሊ ብለው it's very sad ምክንያቱም የቱ ሬኮርድ ላይ say what አልቀስ ብለው ያወራል እንደሱ ጥራል ምንም እኮ የሚያዝ ክሪሚናል ሬኮርድ አይደለም it's okay my child is help he needs help we all need help at some point እና ስፔሻል ኤጁኬሽን ትምህርት ቤት መብታቸው ነው በህግ ነው የኒውዮርክ እንትንን አላውቅም የኒውዮርክ ስኩል ስቴት ፓብሊክ ስኩል ሲስተም ባላውቅም is federal ነው every child with special needs has a right to access education የሚያስፈልጋል appropriate education ለማግኘት let's say I'm a public school teacher I couldn't meet your child's need that state will pay for it ለማንኛውም state for a private placement ካስፈለገ ማለት ነው ስለዚህ ያመት እንዳላቸው ከወጡ that will help ምንድነው በሽታውን ያልተናገረ መድኃኒት አይገኝም ዝም ካለው እንትን ይላል እና መናገር አለብን በሽታው ማለት ነው መናገር ግልጽ ሆነን ማውራት አለብን የሚፈሩበት ምክንያት አለ ባባሻ ለምንድን ነው የምታፈረው ለምንድን ነው ማንናገረው ይሉኝታ ስለሆነ እና ያሳፍራል ሌላ ብቻ ስለጠየቁ ነው እዚያ ያሉትን why didn't you tell your family ብዬ ጠይቄያለሁ አንዱ ይሉኝታ በቃ አንደኛው የመጀመሪያ ነገር በቃ ራሱ ዲፕሬስ ያደርጋል አይደለ እኔ ፓረንትስ ማለት I was on medication ያሉ ፓረንቶች it's really hard ሁለተኛ ደግሞ ሀዘኑ ከዛ ደግሞ ምን ልክ እኛ ያመጣነው ይመስል ምን ይሉኛል የሚለው ነገር ነውና ለምን ጋሽ ወንድም ሰው ራሱንም ብሌም ያደርጋል አንዳንድ very much በጣም እንግዲህ ፕሮጀክት እንደውም ጽፌው ነበር አንዳንድ ጊዜ ምን ይላሉ ምን አድርጌ ነው ምን አድርጌ what did I do when I was pregnant if you have ብዙ ሜዲካል ሲንድሮም ፊታል ግን ተማሪዎች አሉ ፊታል አልኮል ሲንድሮም ያላቸው በአልኮል እና በድራግ አቢዩዝ የሚመጣ ነው if you did that you should እንደዛ ሊሰማ ምንም አይደለም ምክንያቱም if the parent is abusing drug and alcohol while you are pregnant with the mom that will cause fetal alcohol syndrome which leads to intellectual disability ግን autism nobody knows that's why ጥናት የሚደረገው አዲስ ስለሆነም ይመስለኛል ለኛ ኮሚኒቲ ብቻ ሳይሆን በተቀጣጣው ለዓለም ኦቲዝም በጣም አዲስ ነው
መድኃኒት ቅድም እንዳሉት አልተገኘለትም። የተደበቀ ነገር የሆነው ደግሞ በእኛ በኢትዮጵያውያኖች ባህል ወደን ሳይሆን ይሉኝታ አለ። በዛ ላይ ደግሞ ያንን ህመምተኛ ልጅ ወይም ያ ችግር ያለው ልጅ ይዞ ሲወጣ በአደባባይ ሰው ያፈጣል፣ ይተማማል፣ ያሾኮሽኳል። ችግር አለን በጣም። ይሄ ሁሉ አብሮ እሱ ስለሆነ ነው። ግን ኦቲዝም አልተሰደለም በኋላ መጣበታል። ቴንክ ዩ። I also think there's a few different reasons, right? It's also, we think that we put so much pressure on ourselves as a society to project that everything is perfect and that we are wonderful and that, you know, our family gets along all the time. And right, we need to project that everything is great. And I think the fear of, if you come forward and mention anything that is a problem in your household or with a family member, that you might be kicked out of the community, right? Because sometimes you hear about underages doing something, oh yeah, it's so bad, you know, the underkid is duriya manamin. Sometimes it's not like that they're actual duriya, but there's an actual like problem that can be addressed, right? And I think the other part is when we talk about therapy, if we ever talk about it, it's only brought up in situations as a solution to a problem versus learning better tools to cope and preventing problems, because we also, in our way of learning to project everything is going wonderful and that we're achieving, everybody's going to Harvard, you know, everybody thinks you think you're okay because you're achieving these standards, right? You know, like these standards that you're measured by. So you don't realize that you're carrying this load until you maybe take a moment to go and pass it. Somewhere else there's an imbalance. Exactly. So I think we need to change what therapy sounds like and looks like, right? Because everybody can benefit from therapy, whether you're having you know, challenges with mental health or autism. There's so many values to therapy, and I think, you know, even hearing an older person in the community acknowledge and say that is powerful. And I think that we need sort of more of those examples to embrace. There definitely is a need for more dialogue and more openness. We're just more closed as a society. Now that needs to change. መቀየር አለብን። Open መሆን አለብን። Share ማድረግ አለብን። ከጓደኛ ጋር ሆነ ከዘመድም ጋር ሆነ, even with a relative, whoever you want to share your pains, and nobody's perfect, and we should start being free to open up. Right. And if somebody at church says I have a problem, you should welcome them in more so, Yes. right? And say, If I may, I think there is a clash of, I don't want to say civilization, but patterns. We have traditional instruments where people will be talking to each other. It's not as closed as it appeared. For instance, the coffee ceremony in the morning, that's where the ladies would sit together, they talk about finance, love, health, all kinds of issues that are addressed. Now, when we come here to the West, we don't have that instrument, and yet we're not part of the modern one, so you don't go to therapy. Therapy becomes a kind of a taboo. So either we need to create a semblance of the coffee meetups, perhaps, that we can talk among either generations or different groups, or we need to adapt the modern way of dealing with it by going through therapy. I mean, or we can do both, right? They don't have to be independent. And I think also we need to be real with like responses for help, right? Sometimes I think you have people that respond with like sabal, you know, sabal, or go to mama garma, you know, like, and it's you know, like the person who will bless you and like, you know, so I think sometimes we just need to also accept like new ways and new tools, and I think it's maybe bring both of those worlds together, you know. ስለዚህ እነዚህ ቴራፒዎች አሉ እና የማንም ጥፋት አይደለም፣ የማንም ጥፋት አይደለም። ኖበዲ ኖዝ እኔ ላለው ምን ላለው ምንድን ነው የሚባለው? አራት ተረትና ምሳሌ ወንዶ ሳይጨርሱ ስለዚህ እኔ ወንዶ ጨርሻለሁ፣ ግን ገና ልጆች አራት ልጆች። ስለዚህ you never know። ስለዚህ መተባበር ነው እንጂ it's no one's fault. No, it's no one's fault. I just want to make the point. So you're also saying
just for those that don't know, that if anyone's scared that vaccinating your children has any correlation with autism, that's not true. So if that's a misconception that you have, let today that be discounted. That is not true. Okay, again, let me say something though. እንትን ለማለት ቫክሲኔሽን የሚባለው ቫክሲን የማያስደርጉ ወላጆች አሉ። አክቹዋሊ ይሄ ጥናት ሚኒሶታ ሲወጣ ሶማሊ ፋሚሊስ ታፕ ቫክሲኔቲንግ በእነሱ ስለተደረገ ግን let me tell you በኋላ እመጣበታለሁ። people believe what they believe በሳይንስ በቫክሲኔሽን ነው ብለውም የሚምሉ አሉ። But it's not like I know it's not the guy apparently fabricate the numbers. Yeah, he made up Google, the yeah. Then ደግሞ ነው የሚላሉ። ስለዚህ to be honest, we don't know. Like tomorrow somebody will do it. It was a vaccine, and they will stop it. No. We don't know. As of today, we're not. No, I'm not. Let me tell you, I'm not telling anybody not to vaccinate or vaccine. It's not that you know. There are things like father's age የሚባላል, vaccination የሚባላል, diet ነው የሚባላል. There are a lot of things that people think ግማሾቹ okay, since you mentioned it, okay. እግዚአብሔር ከማን አይደለም. It's not evil spirit. ይሄ ደግሞ በእኛ ሶሳይቲ በተለይ በጸበል and I know people who go to ጸበል የሞከራ አይደለም ምንም you know you can try anything to እና በጸበል ግን it's not እርግማን እንዳልሆነ ነው ያላችኋለሁ. The spiritum አይደለም. They're not alike. They're not all alike. So something you see one autistic person, you see one autistic person. Bad parenting came መጀመሪያ ሲጀመር actually ቅድም ላልሽው autism is not a new thing. ቁጥሩን ጨመረ እንጂ it's not a new thing. የነበረ ነው እና ድሮ የነበረ እንግዲህ እስከሚታወቅ ማለት ስለማይቻለው 18 something or 9 የቆየ ነው። ሌላ ስም ነበሩ፣ እርግጠኞች አልነበሩም። ለዚህ ነው ባድ ፓረንቲንግ የሚመጣውም የተባለ አስተሳሰብ የነበረ ነው። ብዙ ነገር ላለማለትም የኢትዮጵያ ሃይስኩል ፌቨንስ አካፍላት ነበር። ኢትዮጵያ ሰርቻለሁ ትንሽ አዘ ቮለንቲር in the 80s 84 እና 85 እና 86 it's a long story ግን እዛ ነበሩ። okay there was a school that this German lady started to was opening ለአእምሮ ዝገምተኞች ተብሎ ነው። ብዙ አልነበረም እንጂ ቁጥሩ I remember a couple of kids, especially one student, but I don't know it was autistic, but everything he had እና አዲስ ነገር አይደለም ቢሆንም 25 ዓመት ይሞላዋል። no ይበልጣል ግን አውቲዝም ነው ተብሎ እንትን አላለም። ብዙ ነገር ነው ያለው። ኦቲዝም ከተባለ ማን ነበር? አንሳይን Dr. Granton, Temple Grant, she's still famous now. She's to this day, she preaching እንኳን ስታደርግ I contacted her. እሷም ሰባ ምናምን ዓመቷ ነው እና እመጣበታለን ኦቲስቲክ እና እንዲህ የሚባል people with autism can't understand emotions of others ምናምን የሚባል ነገር that's not true. I'm telling you, in this field, they're the most passionate. But they might not express it the way people expect them to do. That's why they're being judged, I think. Yeah. And now, they do. They force them to know. Love, empathy, that's not true. They do it. Maybe they don't. They're very loving. Again, ያልሆኑትም ደግሞ ራሳቸውን የማይገሉትም ስለምንትን ስለሆነ they just want to be alone. That's how they want it. አንዳንዶቹ ደግሞ they are very friendly. Honestly, they have, ሁሉም አይነት አለ። People with autism are intellectually disabled ወይም ደግሞ የአእምሮ ዝግምተኛ። ይሄ በጣም የተሳሳተ ነው። ምክንያቱም there is mental ድሮ this is not the right word now. አሁን intellectual disability ይባላል። ድሮ mental retardation የሚባለው ወይ ደግሞ በአማርኛ የአእምሮ ዝግምተኛ። Intellectually they have, some of them have intellectual disability. Some of them have average IQ ወይም ደግሞ average አንዳንዶቹ ደግሞ above average እንደና አንስተን ያሉትም አሉ መካከል። ስለዚህ ሁሉንም ያጠቃልላል። not necessarily ለዚህ ነው እንትኑ ላይ intellectual disability ነው ወይስ autism ሁለት የተለያየ ነገር ነው።
based on ስለዚህ አይገባቸውም መግለጽ ኮሚኒኬት ማድረግ አይቻሉም መናገር አይችሉም ማስረዳት አይችሉም ወይ ቨርብ የላቸው ወይ ደግሞ እንትን አይችሉም እንጂ ላይሆን ይችላል እንጂ አሉ ደግሞ ቬሪ ቨርባል የሚሆኑ ራሳቸውን ነገር መግለጽ የሚችሉ አሉ ግን ኢንቴሌክቹዋሊ ዲስኤብልድ አይደሉም ሁሉም ሌላኛው ደግሞ ሁሉም ሰው እንዳይንስታይን እንደዚህ ሚውዚክ የሚጫወቱ ጎበዞች የተለየ ብዙ ጊዜ ባበሻ ሰው በቃ ኦቲዝም ነው አለበት እነሱ እኮ በአንድ ስኪል በጣም ጎበዞች ናቸው ይባላል that's not true they could but it's not all the time true ሁለታችንም ስለምናቀር በዚህ ነው የሚሄደው እሱ ምናልባት ሙላምት ከቨር ልታደርገው ትችላለች ኦኬ ቲፕ ፓረንቶች እዚህ ላላችሁ connect with other parents of children with autism it really helps እሱን በጣም ኤግዛምፕል ሰጣችሁ ለምሳሌ እኛ እንትን አለን ቅድም ያው ቦርድ ሜምበር ኢትዮጵያን ኤሪትሪያን ስፔሻል ኒድ ኮሚኒቲ የሚባል ዲሲ ውስጥ የተቋቋመ አለ የተጀመረው በፓረንቶች ናቸው አም ደወሊ ፓረንትስ ግን እነሱ ናቸው የጀመሩት እኔ ጆይን አድርጌ ያዘ ፕሮፌሽናል እና when they share every month እንገናኛለን and we line up እናደርጋለን ብዙ ወርክሾፖች ለወላጆችን የሚረዳ እና እዛ ላይ ወላጆች መጥተው ቬንት የሚያደርጉበት አንዱ ከአንዱ ኤክስፒሪየንስ የሚማሩበት እኔ ከኔ ተማሩ የሚሉበት ኢንካሬጅ የሚሆኑበት ብዙ ሰዎች እና ሪሶርስ የሚያገኙበት ኦኬ you can go and get ይሄ ቴራፒ መብትሽ ነው የሚባሉበት አድቮኬት የሚደረጉበት ሁሉ ነገር የሚያገኙበት እና that is very important በእኛ መውጣት መቻል መጀመር እና our Viber group 182 182 ሰው አለ There's a Viber Let me tell you, it's a Viber group, but let me tell you, when we meet every month, we have solid parent. ከ30 እስከ 50 ሰው አለ ዲሲ ዲኤምቪ ብቻ ዲሲ ሜሪላንድ ብቻ ሁሉም የሚወጣው ግን አይደለም ስለዚህ በዛ ማወቅ ትችላላችሁ እንትኑ እየጨመረ ነው ቁጥሩን በእኛ ሶሳይቲ ሰውን ግን ለመውጣትና አብሮ ለመረዳዳትም የዛን ያህል ሰው አለ ሱማን ዘጋው ጃንዋሪ በየወሩ አንዳንድ ነገር አለ ጃንዋሪ ላይ ምን አለ ኦቲዝም ስፒክ መጥቶ እኛ ጋር ወርክሾፕ ሰጥቶ ነበር 50 ፓረንት ነበር ላስት ማንት ዲዲኤስ መጥቶ ነበረ ወደ 30 ነበረ ላስት ይር ኤፕሪል ላይ we had